የመከላከያ ሰራዊት የአማራ ልዩ ኃይልና ሚሊሻን መደገፍ በሚቻልበት ዙሪያ በአዲስ አበባ ከተማ ውይይት ተካሂዷል። የአማራ ምሁራን መማክርት የአዲስ አበባ ማስተባበሪያ ባዘጋጀው በዚህ መድረክ ኢትዮጵያን በማፍረስ የሚደሰትን ቡድን ለመታገል ሁሉም ዝግጁ መሆን እንዳለበት ተገልጿል። አንዷለም መናን ዝርዝር አድርሶናል። የአማራ ምሁራን መማክርት በአዲስ አበባ ማስተባበሪያ በግንባር እየተዋደቀ ላለው መከላከያ ሰራዊት እንዲሁም ህዝባዊ ሰራዊት ድጋፍ ማድረግ በሚቻልባቸው ጉዳይ ላይ ውይይት አድርጓል። በመድረኩ ላይ ህዝባዊ ንቅናቄ መፍጠር እንደሚያስፈልግ ተነስቷል። አቅም ያለው ወደ ማሰልጠኛ እንዲገባና በሀገር ውስጥም በውጭም ድጋፍ ማጠናከር እንደሚገባ ተጠቁሟል። የመድረኩ ተሳታፊዎች ትግሉን መቀላቀል እንደሚፈልጉና ስልጠና እንዲሰጣቸው ሀሳብ አንስተዋል። ማደራጀት፣ በተግባር መስራት፣ መታገል ልምዱ አለን። ለዚህ ነው እግዚአብሔርም ዛሬ በመካከላችሁ ቆሜ ለመናገር ያበቃኝ። እናግዛችኋለን። ብዙ ቁጥር ያለን ወጣቶች አለን፣ እኔን ጨምሮ መሰልጠን እንፈልጋለን። የግድኛ መዘጋጀት ስላለብን ቦታ ይዘጋጅልን። ብዙ ቁጥር ስፍር የለው ወጣት እዚህ ቤቱም ይታየኛል፣ ውጭ አሉ። እንሰለጥን፣ ቦታ ይዘጋጅልን። ምንም ችግር የለ። ስለ 30 ዓመት ታግለነዋል። በተለይ አሁን እኔ ታሪክ እያረከስን ከመኖር ሞትን እንመርጣለሁ። እነዚህ ሰዎች ኢትዮጵያን እናፈራርሳለን ሲሆን ድረስ ሲሉ የሰው ዘር መገኛ የሆነችን አገር እናፈርሳለን እያሉ፣ የታቦተ ጽዮንን አገር እናፈርሳለን እያሉ፣ የግሸን ማርያምን ያለባትን አገር እናፈርሳለን እያሉ፣ መገኛ የሆነችው የነብዩ መሐመድ እንዳትነኳት ያሉትን አገር አፈርሳለሁ። በዓለም ታሪክ በእምነት ነጻነት የእምነት ነጻነትን ያከበረች አገር ኢትዮጵያ ነች። ይሄን ሁሉ አፈርሳለሁ እያሉ ነው። የዚህን ጊዜ ወጥተን በአደባባይ መደረግ ያለበትን መከፈል ያለበትን መክፈል ካልቻል ወራዶቹ እኛ ነን። ይሄ መንግስት በያዘው አቅጣጫ እየተጋገዝን ምንም ያኮረፍኩበት በልቦና ቢኖርም አገር ስትኖር ነው ያንን በሰለጠነ መልኩ ልወጣ የሚችለው። አሁንም አያም ደ ነምበር ዋን በትግል ውስጥ የምሁራን መማክርት አባላት በበኩላቸው ኢትዮጵያን ለማዳንና አማራን ከጨፍጫፊው ቡድን ለመመከት ብቻ ሳይሆን ለማጥፋትም መፍትሄው አንድ መሆን ነው የሚል አስተያየታቸውን ሰጥተዋል። ትህነግ ብቻ ነው ወይ ያለው? ከጀርባው ትልቅ ዱላ አለ። ዓለም አቀፍ የግል ጥቅም የሚያራምዱ ተቋማት አሉ። በጣም ሀያላን ሀገራት አሉ ኢትዮጵያ ላይ ጥቅም ያላቸው። እነሱ ያቋቋሙት እነሱ እየተጠቀሙት የነበረና ያለ ድርጅት ነው። የህሉና ዘመቻችን ከፍ ያለ የሞራል ብቃት እና ልዕልና ያለው ስለሆነ ጦርነቱን እንደምናሸንፍ የተረጋገጠ ነው። በዚህ ላይ ምንም አይነት ዳውት ሊኖረን አይገባም። የአውሮፓ ቅኝ ገዢዎች ያላንበረከኩትን የአማራ ህዝብ በነ ግራዚያን የእግር ስር የባንዳነትን አቡጊዳ የቆጠሩ ትህነጎች ሊያሸንፉት ከቶ አይቻላቸው። በመድረኩ ላይ አንድነት የተንጸባረቀበት ነበር ያሉት ተሳታፊዎቹ በዚህ ልክ አማራ አንድነቱ ተጠናክሮ ማየታችን አስደስቶናል ብለዋል። ወደፊትም ሁሉም የበኩሉን አስተዋጽኦ ማድረግ በሚቻልባቸው አደረጃጀቶች ውስጥ እንዲሳተፍ ጥሪ ቀርቧል። በህይወት እያለህ ሀገር እንደ ቂጣ አይቆራረስም። አንተም ጋር እሳት አለ፣ ያነዳል፣ አይጨስም። ከተቀጣጠለ እንዲህ በቀላሉ ከቶ አይመለስም።